The Voice of America. በእስራኤል የሚገኙት አቶ ጃዋር መሐመድ ጤንነት እየተሰማቸው እንዳልሆነ ለፍርድ ቤት መናገራቸውን ተከትሎ በአንዳንድ የኦሮሚያ አካባቢዎች በተከሰከሰ ተቃውሞ የሰዎች ሕይወት ማለፉን የአሜሪካ ድምጽ ያነጋገራቸው ነዋሪዎች ገለጹ። የኦሮሚያ ክልል ቃል አቀባይ የደረሰው የጉዳት መጠን እየተጣራ መሆኑንና ለሕዝብም ይፋ እንደሚደረግ አስታውቋል። የፌደራል ጠቅላይ አቃቤ ሕግ አቶ ጃዋር መሐመድን የግል ዶክተራቸው እንዳያቸው መነጋገራቸውን ጠቁሟል። ሙክታር ጀማል ስራለው ቪኦኤ ያነጋገራቸው የአወዳይ ከተማ ነዋሪ እንደሚሉት ለተቃውሞ መነሻ አቶ ጃዋር መሐመድ ሕክምና እንዲፈቀድላቸው የሚጠይቅ ነበር። ካልተጠበቀ በላይ ነው ሰው ላይ ጉዳት የደረሰው። ለመግለጽ እንኳን ቃላት ያጥረኛል። እኔ ነው አንድ 8 ሰው ነው የተመታው። ከ15 ሰው በላይ አልፎ አልፎ የሚሰማው ነው። በእርግጠኝነት ያየነው 8 ሰው ነው የሞተው። ማቹ 8 ሰው ነው የቆሰለው። ደግሞ በተጨባጭነት አሁን የምናውቀው 15 ሰው ነው። ግን ከዛ በላይ ነው ለተሩላ ሰው በብዛት ተመቶ የሞተ ሰው ብዙ ነው። ተመሳሳይ የተቃውሞ እንቅስቃሴዎች በባሌ ሮቤ፣ ዱዱላና ሻሸመኔ መደረጋቸው የተገለጸ ሲሆን ከሻሸመኔ ያነጋገርኳቸው ስማቸው እንዲጠቀስ የማይፈልጉ ሰው ተከታዩም ብለዋል። ጃዋር ታሞ ነበር። እንዳይታከም ደግሞ ተከለከለ በራሱ ዶክተር። በዛም ምክንያት ሰው እየተጨነቀ ነበርና በ12 የተጠራው ሰልፍና የገበያ አድማ ነበር። እቱን ተከትሎ ዳር እንደዚህ ሆኖ እኛ ቁጭ ብለን እስር ቤት እየሞተን ነው በሚል ዶላ አካባቢ ተነሳ። እዛ የተከታተለው ሰልፍና ተቃውሞ ሻሽመኔም ደረሰና እዚህም በዛው መልኩ ተከታትሎ ነበር። ከአስር ሰዓት በኋላ ኦሮሚያ ፖሊሶች በተለይ ተፈትነዎቹ ሰውን እየገደሉ ነበር። በዚህ አጋጣሚ ሲያራ ሃይስኩል የሚያስተምር አንድ ተማሪ ጭንቅላቱ ላይ ተመትቶ ወድቆ ሞተ። ሌላም ሁለት ሰው ሞቷል እና እዛ ሌሎቹ ደግሞ ተመትተው ታሪገቡ በጣም ብዙ ናቸው። ሻሽመኔ ከተማም የሞተው ወደ 3 ሰው አጠቃላይ 6 ሰው እንደሞተ ነው የተሰማና ሻሸመኔ ላይ ደረሰ ስለተባለው ጉዳት ሆስፒታል ለማጣራት ጠየቅናቸው። የሻሸመኔ መልካ ኦዳ ሆስፒታል ዋና ስራ አስኪያጅ ዶክተር በኮና ጉታ በጥይት ቆስለው የመጡ መኖራቸውን ነገር ግን ሞት አለማስተናገዳቸውን የሚገልጹት ትላንትና ከ10 ሰዓት ተራውልኩ እንደገና ነው አፍራም ሰው ተጠቅሞ ተገኝቶ ነበር። አፍራምም እኛ ጋር ነው ተጠቅሞ ነበር። እኛ ጋር ነው ድረስ በህይወት ያለው ምንም ተገኝቶች ተጠቅሞ ደግሞ ሲገኝልን ነው ደረሰባቸው። በተኛ መካከለኛ ጉዳት እንደሌለ ሁለቱም አስተውታችሁ ዳና ነው ደንም ስለነበረ ዛሬ ትራንስፈር ዳያግኖስቲክ ስፔሻሊስት እንዲታዩ ብለናል። ወደ መገሌ ተቀናይ ሆስፒታል በግል ዶክተር በተካ ሆስፒታል ነው ብላክናቸው። የነዚህ ሰዎች ጉዳት በምን የደረሰ ነው ዶክተር? በጥይት ነው። በሌላ ተጉንዳ ለምንም ማላጋጠመነ ሞቶን መጣይልን እኛ ጋር ሞቶ የለም። ሰው ምን ማረጃ የለም። በተለያዩ የኦሮሚያ አካባቢዎች የተፈጠረው በተመለከተ የኦሮሚያ ብሔራዊ ክልላዊ መንግስት ቃል አቀባይ አቶ ጌታቸው ባልቻ ጸረ ሰላሞች የጠሩት ሰልፍ አልተሳካም ብለዋል። አመልጣሪዎቹ በክልሉ ሞት እና ውድመት እንዲከሰት ስለሚፈልጉ ነው ይህን ያደረጉት ሲሉ ኮንነዋል። ፓርቲዎች በህግ ጠየቃሉ። ህግ የማስከበር ስራችንን በተጠናከረ ሁኔታ እንቀጥላለን። ገለን አስገድለን የፖለቲካ አጀንዳ አድርገን እንንቀሳቀሳለን የሚሉትም ከዚህ መታቀብ አለባቸው። ህግ በላይነት የማስከበር ስራ ዳርታም ቢሆን ለማንም አንሰጥም ነው። ሞት የምትለው በእኛ ደረጃ ሪፖርቱ የለም። ግጭት ተቀስቅሷል። አዎ ያንን ግጭት የተቀሰቀሱት ራሳቸው ናቸው። የቀሰቀሱትም ያስቀሰቀሱትም እነሱ ናቸው። ህግ በላይነትን ለማስከበር ደግሞ ክልሉ ተጣ አካላት በተጠራከረው ነጣ ይሰራሉ። እንም ወደ ኋላ አንልም። በሰዎች ላይ ጉዳት እንዳይደርስ የመከላከላላት እንደሆነ ይዘጥታ አካላት እንደሚወጣና እየተወጣ እንደሆነ ነው ያለን መረጃ የሚያሳየው። የቆሰሉም በንብረትም በሰዎች ላይ የደረሰውን ጉዳት አጣርተን ሪፖርት እናደርግ ነው የሚሆነው። የትላንትናው ችሎት ሳይካሄድ መቅረቱን የገለጹት ከአቶ ጃዋር መሐመድ ጠበቆች አንዱ የሆኑት አቶ ቱሊ ባይሳ ስለነበረው ጉዳይ ለቪኦኤ አስረድተዋል። በግል ልታከም ማለት በጣም ወሳኝና ኢትዮጵያ በዓለም አቀፍ ደረጃ በተቀበለቻቸው ሕጎች ላይ የተደነገጉ መብቶች ናቸው። ተጠርጣሪ ወይም አንድ ተከሳሽ ወይም ታሳሪ እኔ መንግስትን አልፈልግም በግል ተባለው ወጪውን ይችላል የግለቲ ማለኝ ካለ እንደውም ይሄ እንደ መልካም ሁኔታ እንደ መልካም ድርጊት መቆጠር ነበረበት። መንግስት ይሄን መቀበል ነበረበት የሚል አመለካከት ነው ያለው። ምክንያቱም ከመንግስት ወጪ ከመጣ ለታካሚው ለፎታ ነው የሚሰጠው ካታ ነው የሚሰጠውና ይሄንን አጣበቁ በጣም አለበለባቸው በጥቂቱ በየን በቅልት ማዘዝ ተበለባቸው የሚል አመለካከታለን እንግዲህ እዚህ ላይ ታዲያ ወግት ይሄን ተስላላዘዙልን በዚህ ላይ ይግባኝ ለመጠየቅ ያሰብና አቶ ጃዋር መሐመድ የጤና ሁኔታ ቪኦኤ ያነጋገራቸው የፌደራል ምክትል ጠቅላይ አቃቤ ሕግ አቶ ፍቃዱ ጸጋ የሕክምና ሂደቱን በተመለከተ መልስ ሰጥተዋል ችሎት መልስ አሜራቴ እና መመራውን ይባላል ኮማንደር ሆነ አስተርበና እናገረናው አንድ ተጠቃሚ አብረን ኮሜንት ወይተናል ለምን ሕክምና በዚህ እንደሚል ስለዚህ ተራሱ የልፈት ነው አንባለው አሰራፍ ደንቡ ይፈቅደው ክሊኒክ እንዲታከሙ ተዛዋሪ ከተባለ ወደዛ እንዲሄድ ነው ይሄድ ለምን ያስፈልገ ጠይቀናል እዚህ ባለው ሰው አስተካክለን ነገር አንስተዋል ተደረሻ ላይ ሽብካም ዘብኩ ሆነ እንግዲያው የግላችንን ይፈራለ በደንብ ነው አይን ስልኩ ለሚተሰልኩ ማላቀም መተዋታ አለ እኛ የተረዳነው ነገር አለ አጣዳፊ ሕክምና የሚያስፈልገው ነው በትምህርት ቢሆን ነው ለምንድነው አድርጓልበት ምክንያት የለም ማለቱ ሌላ ነው አመጥበት ተሻለ ነው በትሮት ላይ በለተበኩል እንዲወራው ተደርጎ እዚህ አንሳራ ተረስቻለሁ እንደየማስባያ ነው ብለን ያወሰቀው ነው ከዚህ የተለየ ትርጉም ለተቋም ቻልኩን በለበኩል ነው መናገር ሰሞኑን 12 የተሰኘ ተቃውሞ ሰልፍ በማህበራዊ ሚዲያ ሲጠራ መቆየቱን ተከትሎ የፌደራል ፖሊስና ኦሮሚያ ክልል ፖሊስ ኮሚሽን ሰልፉ ህገወጥ ስለሆነ ዜጎች እንዳይሳተፉ በትላንትናው ዕለት መግለጫ ማውጣቱ ይታወቃል የፌደራል አቃቤ ሕግ ትናንት ባወጣው መግለጫ የፍርድ ቤቱ ምስክሮችን የመስማት ሂደት የተቋረጠበት ሁኔታ ተችቷል እና አቶ ጃዋር መሐመድ በከባድ ወንጀል ተጠርጥረው በሕግ ቁጥጥር ስር እንደመሆናቸው ጤናቸው ለመጠበቅ ባለው አሰራር አስፈላጊውን የጤና ክትትል እና አገልግሎት የሚያገኙ መሆኑንም ጠቅላይ አቃቤ ሕግ አመልክቷል ጤናቸውን በመልካም ሁኔታ ላይ ይገኛልም ብሏል ለአሜሪካ ድምጽ ሙክታር ጀማል ነኝ